ዕለተ እሁድ ጥር 9 ቀን 2013 ዓ.ም ተመረጠ። ጠዋት 12 ሰዓት ላይ የጉዞ አዘጋጆቹ ከእንቅልፋችን እንድንነሳና ፀሐይ ስትወጣ እንድንመለከት ቀሰቀሱን። ያው አብዛኞቻችን 12 ተኩል ላይ ነበር የተነሳነው። ጠዋት አየሩ ይቀዘቅዝ ነበር። ነገር ግን በጠዋቱ ሻይ ቡና ቁርስ ተዘጋጅቶ ነበር። ለቁርስ የሚሆን ዳቦ፣ የለውዝ ቅቤ፣ ስትሮበሪ እና የመሳሰሉት ቀርበው ስለነበር ሁሉም ራሱ የሚፈልገውን እየቀባ እየበላ ነበር። ከምሽት የተረፈም ጥብስም ስለነበር ሙሌ ጥብሱን በማሞቅ እንዲሁም ደግሞ ከአቶ በቀለ የመጣውን እንቁላል በመጥበስ ለቁርስ አቅርበውልን ነበር። ከቁርስ በኋላ ሁለት ተጓዦች ብርዱን በመቋቋም በዛ ውብ ሐይቅ ላይ የዋኙ ሲሆን የተወሰኑት ደግሞ ኳስ ሲጫወቱ፣ ሌሎቻችን ደግሞ ተሰብስበን በተለያዩ ጉዳዮች ላይ ሲወራ ነበር። ከዛም የጋራ ፎቶዎች እንዲሁም ሁሉም የራሱን ማስታወሻ ለማስቀረት ፎቶ ሲያነሱ፣ ቪዲዮ ሲቀርጹ፣ የጉዞ አዘጋጆቹ ደግሞ ድንኳኖቹን ሲሰበስቡና ለጉዞ ሲሰናዱ ነበር። የሁዱ ጉዞ ሙሌ የጉዞ አዘጋጅ እንደነገረኝ ከሆነ የግሬት ሃይከርስ ቲም ትልቁ ህልማቸው የሆነው ከደንዲ ሃይቅ ወደ ወንጭ ሃይቅ የሚደረግ የእግር ጉዞ የሚከናወንበት ልዩ ቀን ነበር። ጠዋት እቃዎቻችንን ሰብስበን 3 ሰዓት ከ45 ላይ በመኪና ለአንድ ሰዓት ከተጓዘን በኋላ ወደ ወንጭ በእግር ጉዞ የሚያስኬደው መገንጠያ ላይ ስንደርስ ከመኪናችን ወረድን። መኪናው ቀድሞ በሌላ መንገድ ወንጭ እንደሚጠብቀን ተነገረንና ከጧቱ 4 ሰዓት ከ37 ላይ የእግር ጉዞ ተጀመረ። ጉዞ ወደ ወንጭ በጣም ደስ የሚል ጉዞ ነበር። በነዋሪዎቹ መንደር ውስጥ ነበር ስንጓዝ የነበረው። ሁሉም በግሩፕ የሆነ እየተጫወተ እያወሩ፣ አንዳንዱ ደግሞ አካባቢውን ፎቶ እያነሱ ነበር። በመንገዳችን ላይ ያስተዋልኩትና በጣም ያስደስተኝ ነገር ደግሞ ለነዋሪው የተመቻቸው መንገድ ነው። መኪና ማስገባት ስለሚችል ነዋሪው ያመረተውን እህል በሩ ድረስ በሚመጣ መኪና መሸጥ መቻሉ ነው። ሌላው ነዋሪዎቹ እኛን በእግር ስንሄድ ተመልክተው መኪና አተን ነው ወይስ ምን ሆነን እንደሆነ አስጨንቋቸው በየመንገዳችን ሲጠይቁን እንዲሁም እቤታቸው እንድንገባ ሲጋብዙን ነበር። ከምንም በላይ ነዋሪው በሰላም በሙላት በበረከት የኖሩ መሆኑን ማየት እንዴት እንደሚያስደስት። አብዛኛውን ጉዞዬን ከሙሌ ጋር ነበር የተጓዝኩት እና ብዙ የህይወት ልምዶችና የህይወት መመሪያዎች ምን መሆን ሊኖርባቸው እንደሚገቡ በነጻነት በፍጹም ግልጽነት ያወራን፣ እንዲሁም እህል ሲሰበስብ የነበረ አይሱዙ መኪና ላይ ተጭነው የነበሩ ሰራተኞች የሰጡንን የባቄላ ቆሎ እየቆረጠምን ጉዟችን ያማረና ቀላል አድርጎልናል። ከፊት ለፊታችን እየቀደሙ ሲጓዙ የነበሩ ወደ አንዱ ቤት ሲገቡ ጠላ ቤት ይሆን ብለን አስበን የነበረ ቢሆንም የአካባቢው ባር ቤት ወይንም ደግሞ ባሪ ነበረ። እኛም እነሱን ተከትለን ገባን። የገባንበት ቤት ጀርባው ወይንም ደግሞ ጓሮ በጣም ውብና ማራኪ እይታ ያለው ነው። ሁላችንም እዛ ተሰበሰብንና እረፍት አደረግን። ከቤቱ ለስላሳ መጠጦችን አዘን እየተጎነጨን ፈታ ብለን አረፋልን። የጉዞ አዘጋጆቹም ሰዓቱ 6 ሰዓት ከ50 ሆኖ ስለነበረ ለምሳ የሚሆን አቮካዶ በቱን አድርገው የሚጣፍጥ ሳንዱች አቀረቡልን። እሱን በልተን 7 ሰዓት ከ46 ላይ ጉዟችንን ቀጠልን። 8 ሰዓት ከ30 ላይ እኔ ፍቅር ሀገር ነኝ በሚል በልብ ቅርጽ የተቀመጠ ጥርት ያለ ለእይታ ማራኪ የሆነ ወንጭ ሐይቅ ጋር ደረስን። እሱን ከላይ ሆነን እየተመለከትን እያደነቅን ፎቶ እያነሳን 20 ኪሎ ሜትር በአጠቃላይ ያረፍንበትም ምሳ የበላንበትም ተጨማምሮ ለ6 ሰዓታት የእግር ጉዞ ተጉዘን 10 ሰዓት ከ32 ላይ አጠናቀቅን። መኪናችን ወንጭ ቀርሞ ደርሶ እየጠበቀን ስለነበር ቀጥታ ወደ መኪና ገብተን በአምቦ አድርገን ወደ አዲስ አበባ አቀናን። በመሃል ትናንትና ማለትም ቅዳሜ ምሳ የበላንበት ቤት አበበ ድንቄሳ ሆቴል አምቦ አገስተን ስለነበር
የተረፉትን ጠርሙሶች መልሰን መንገዳችንን ቀጠልን። ጉዟችን አድክሞን ነበር ስለነበር መኪና ውስጥ አንዳንዶቻችን ተኝተን ነበር። በመጨረሻ አዲስ አበባ ከምሽቱ 2 ሰዓት ከሩብ ገደማ ላይ ደረስን። የመኪናው የመጨረሻ መዳረሻ ለጉዞ የተነሳንበት ቦታ ቦሌ ሰንበት ካፌ አካባቢ ቢሆንም እኔ ያው ቤቴ ቄራ ስለሆነ ሜክሲኮ ጋር 2 ሰዓት ተኩል ላይ እንዛን ምርጥ ልዩ ተንከባካቢ የጉዞ አዘጋጆችና ተጓዦችን ተሰናብቼ ወረድኩኝ። ኢትዮጵያ በድንቅ ተፈጥሮ የተመሸበሸችና በመልካም ሰዎች የተሞላች ድንቅ ሀገር ናት። ስለ አዳመጣችሁኝ ስለ ተከታተላችሁኝ አመሰግናለሁ።